በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አንዱ ላንተ አንዱ ለሙሴ አንዱ ላንተ አንዱ ለሙሴ አንዱን ለኤልያስ ነስራ አንዱ ለኤል ከባህር ጠለል በላይ 1929 ጫማ ከፍታ ላይ ያለ ተራራ ቅዱስ ተብለው ከተጠሩ ተራሮች መካከል አንዱ የሆነ ፈጣሪ ከቅዱሳን ሰዎች ጋር የተገኘበት የቅዱሳንን ክብር ለሚያናንቁ ግዑዝ ተራራ እንኳ ቅዱስ እንደሚባል የተረዳንበት የብሔረ ህያዋን መኖር የትንሳኤ ሙታን ዋስትና የተገለጠበት የክብር ሰገነት የሚስጥር መቅደስ ታላቅ ትምህርት ቤት የሚስጥረ ስላሴ ትምህርት የተሰጠበት ቅዱሱ ተራራ ደብረ ታቦር ማራቅና ዲቦራ ሲሳራ የሚባለውን ጠላታቸውን ድል የነሱበት ቅዱስ ዳዊት ታቦር ዋአርሞኔ ፌስሁ ብሎ ትንቢት የተነገረለት የታቦር ተራራ እንኳን አደረሳችሁ በዚህ ተራራ ሙሴ የሺህ አመት ጸሎቱ በተግባር ሊመለስለት ከብሔረ ሙታን ተጠርቶ ነቢያትን ወክሎ ተገኝቷል ኤልያስ ከብሔረ ሕያዋን ምሳሌ ወይም ተወካይ ሆኖ በዚሁ አለ ቅዱስ ጴጥሮስም አንተ የህያው እግዚአብሔር ልጅ ነህ ያለውን እውነተኛ የምስክርነትን ቃል በእውን ሊገለጥለት ነውና እሱም በዚያ ታድሟል ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የልቦናቸውን መርምሮ እንደ ልቦናቸው መሻት ያሰቡትን ሊፈጽምላቸው ወደዚህ ወደ ተቀደሰው ተራራ ጋብዟቸዋል የመጋበዛቸው ስረ ነገር ግን ከፊልጶስ ቂሳሪያ ይጀምራልና ኑ ተራራው ላይ ከማውጣታችን በፊት ፊሊጶስ ቂሳሪያን ያት እንተዋወቃት ፊሊጶስ ቂሳሪያ በቂሳሪያ ገዢ በነበረው በፊሊፖስ የምትጠራ ቦታ ወይም ስፍራ ናት በዚች ስፍራ አይሁድ በብዛት የማይገኙባት ናትና ጌታችን ከሐዋርያት ጋር ስለ ማንነቱ ሊነጋገርባት የመረጠባት ቦታ ናት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ሐዋርያት በመንፈስ ቅዱስ ባልጠነከረ ልቦናቸው ችግሩ ምን ያህል ሊበዛባቸው እንደሚችል ስለሚያውቅ በዚያ ሰብስቦ ስለ እርሱ ማንነት ጠየቀ ከፈሪሳውያንና ከሰዱቃውያን ገለል አድርጎ ሰዎች የሰውን ልጅ ማን ይሉታል ጌታችን መድኃኒታችን ኢየሱስ ክርስቶስ የጠየቃቸው ጥያቄ መሆኑን ማቴዎስ ጻፍልን በ16ድተኛው ምዕራፍ ላይ ይህን ጥያቄ አባቶቻችን መስጥረውታል አንድም ሚስጥረ ስጋዌን ያስረዳናል አሉ ለምን ቢሉ እግዚአብሔር በፍጹም ሰው እንደሆነ ምንም ሳይጎልበት የእኛን ባህሪ እንደተዋሃደ የሚያስረዳ ነውና ይላሉ አንድም ደግሞ ሰዎች የሰውን ልጅ ማን ይሉታል ብሎ ራሱን ከሰዎች ከኛ ከደካማዎቹ ጋር አስተካክሎ የጠየቀው ነውና ፍጹም ትህትናውን እንረዳበታለን ብሎ መሰጠሩ ወደ ቀደመው ነገራችን መለስ ሰዎች የሰውን ልጅ ማን ይሉታል ብሎ ከጠየቀ በኋላ ሐዋርያት የሚሰማቸውን መናገር ጀመሩም። አንዳንዶች መጥምቁ ዮሐንስ ይሉሃል አሉት ለምን ቢሉ በተለይ በሄሮድስ ወገን የነበሩ ሰዎች ይህን ያስቡ ነበርና ነው ሄሮድስ የወንድሙን ሚስት አግብቶ ሲኖር ቅዱስ ዮሐንስ ይገስጸው ነበር ሄሮድስም ተክሳጹን ይፈራ ነበር ኋላ ግን ነገሮች ሲመቻቹለት አንገቱን አሰይፎታል ከሞተ በኋላ እንኳ ይነሳል ብሎ ይሰጋ ይፈራ ነበር እናም በሀገሩ ሁሉ እንዲህ ዝናው የሚነገርለት ዮሐንስ ሲሆን ብለው ይጨነቅ ነበር ይህም ስለሆነ ሄሮድስና የእሱ የሆኑት ሁሉ ጌታችን ክብር ግባውና መጥምቁ ቅዱስ ዮሐንስ ነው ይሉት ነበር አንዳንዶች ደግሞ ኤልያስ ነህ ይሉታል አሉት ለምን ቢሉ እስራኤላውያን በሮማ ቀኝ ግዛት ስር ነበሩና ነፃነትን የሚናፍቁ እስራኤላውያን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ ኤልያስ ያስቡት ነበር ከዚህም ሌላ ኤልያስ እሳትን ከሰማይ ሲያዘንብ እና በሌሎች ድንቅ ተአምራት ይታወቅ ስለነበርና የእሱ ተአምር እኛንም ከሮማውያን ቅኝ ግዛት ነፃ ያወጣናል ብለው ስለሚያስቡ የጌታን ዝና ሲሰሙ ኤልያስ ነው ይሉት ነበር አንዳንዶቹ ደግሞ ኤርሚያስ ነህ ይሉታል አሉት ስለምን ቢሉ ኤርሚያስ በዚያን ጊዜ በነበረው ህዝብ ዘንድ በንጽህናው ይታወቅ ነበርና ጌታችንም ንጹሕ መሆኑን የሰሙ ኤርሚያስ ነህ አሉት ይህን ሁሉ በሐዋርያቱ አንደበት የሰማው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ሰዎች ያሉትን ቢሉም እናንተ ግን እኔን ማን አላቸው በስሙ የተጠራን ልጆቹ የሆንን ሁሉ እንዴት ይያመን ነው እንዴት እያመለክ ነው ደግሞም እንዴት እስ ቅዱስ ስጋውንና ክቡር ደሙን እየተቀበል ነው እንደሆነ ይሻልና ለጊዜው ለሐዋርያት ፍጻሜው ግን ለኛ ለክርስቲያኖች የተጠየቀ ጥያቄ መሆኑን ሊቃውንት አባቶቻችን ይመሰጥራሉ። ጥያቄውን ተከትሎ ከሐዋርያት መካከል ፈጠን ፈጠን ሚል የነበረው ቅዱስ ጴጥሮስ አንተ የህያው እግዚአብሔር ልጅ ነህ አለው። ይህ ድንቅ ምስክርነት ልጅ ስሞን ሆይ አንተ አለት ነህ ተብሎም ቤተ በዚህ እች ቃል እንደሚያንጻት ነገረው የዛሬቱ የኢትዮጵያ ኦርቶዶክስ ቤተ መሰረቷ ይኸው ነው ቅዱስ ጴጥሮስ እውነተኛ ምስክርነትን ሰጥቷልና ብፁ ተባለ ለቀድሞ ናትናኤል ስለ ጌታችን እውነተኛ ማንነት ቢመሰክርም ምስክርነቱ እውነተኛ ስላልነበረ ብፁ አልተሰኘም ዛሬም ኢየሱስ ክርስቶስን በስም የሚጠሩት በልባቸው ሌላ የሆኑት እንደ ቅዱስ ጴጥሮስ የሚበልጠውን እስኪያዩ ድረስ አምላክ በትዕግስት ይጠብቃቸዋል እነሱን በትዕግስት ሲጠባበቃቸው እኛ ደግሞ አሁን በትዕግስት ወደ ተራራው ጫፍ እንውጣም ከተራራው ጫፍ ላይ ዮሐንስ ያዕቆብና ቅዱስ ጴጥሮስ ከጌታችን ጋር አሉ ቀሪዎቹ ሐዋርያት በእግረ ተራራው ከተራራው ስር ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ተራራ ይዟቸው ከመውጣቱ በፊት እንደሚገረፍ እንደሚንገላታ እንደሚሰቃይ እንደሚሰቀልና እንደሚሞት ነግሯቸው ነበርና ቅዱስ ጴጥሮስ በተራራው ጫፍ ላይ የሚሆነውን የጌታን ድንቅ ታምር እያየ እዚያው መቅረትን ጌታም ከሞትና ከመከራ የሚደንበትን አስቦ ከዚያው አስመልጠው ሽቶ አይሁንብህ አትሙትብን ሲለው በዚህ አንዱን ላንተ አንዱን ለኤልያስ አንዱንም ለሙሴ ዳስራልንና እንኑር አለው ጌታ ግን ካልሞተ ካልተሰቀለ አለም እንደማይድን ያውቅ ነበርና በጴጥሮስ ላይ ያደረውን ሰይጣን ገስጾታል ዮሐንስ ያዕቆብና ጴጥሮስ ከሐዋርያት መካከል መመረጣቸው ምክንያት አለው ይኸውም ያዕቆብና ዮሐንስ እናታቸው ባውፍልያ ለምና ተማጽና ነበር አንዳቸውን በቀኝህ አንዳቸውን በግራ ጋሻ ዣግሪ አድርገህ አቁምልኝ ብላ ተማጽና ነበር ጌታችን ግን አንቺ ሴት የምትለምኙውን አታውቂም ወይ እኔ የምጠጣውን ጽዋ ይጠጣሉን ብሏ ነበር እኔ የምጠጣውን ጽዋ ይጠጣሉን ብሎ ነበር እነሱም አዎ ብለዋል ለዚያ መልስ ይሆን ዘንድ ሁለቱን መረጠ ቅዱስ ጴጥሮስም ምንም እንኳ ዶሮ ሳይጮ ሶስት ጊዜ ትክደልኛለህ ብሎት ቢክደውም ከፍርሃት እንጂ ፍቅር ከማጣት እና ፍቅራቸውን ያውቅ ስለነበር ከሐዋርያት መካከል ጴጥሮስንም መርጦታል መርጦ ሚስጥር ቢገልጥላቸው ከተራራው ስር ለነበሩት ሐዋርያት ሚስጥሩን ሰውሮባቸዋል ማለት እንዳልሆነ ግን ሊቃውንት አባቶቻችን ይናገራሉ ከይሁዳ በቀር ሁሉም ሚስጥሩን አይቷል ምክንያቱም ይሁዳ ሀጥ የእግዚአብሔርን ክብር ሊያይ አይገባውምና የሚለዋለና የአትትዎ ለኃጥ ከመይር አይሰባህተ እግዚአብሔር እንዲሉ እዚህ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩን እንጂ ብርሃነ መለኮቱን የገለጠ አለመሆኑን በመጽሐፈ ሚስጥር አባ ጊዮርጊስ ዘጋ ስጫ ያትታል በብርሃነ መለኮቱ መገለጥ ማንም ከፊቱ ሊቆም ባልቻለም ነበር ብሎም ይሞግታል ጌታችን በተራራው ላይ ከሐዋርያቱ ከነቢያቱ ጋር ሳለ ፊቱ እንደ ፀሐይ ያበራ ልብሱ እንደ በረዶ ነጭ ሆነ ሐዋርያቱም ይህን ማየት ተስኗቸው በግንባራቸው ተደፉ ይህ ስባል ግን ጌታ ወደ ተራራ ሲወጣ ያልነበረው ክብር መጣ ማለት እንዳይደለ ሊቃውንቱ ያትታሉ ይልቁንም ለእነሱ ተገለጠ እንጂ የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ለእኛ እንዲገባን ነው እንጂ ብርሃኑ ከፀሐይ ብርሃን የሚበልጥ ነበር አለ ይህ ከሆነ በኋላ ህግን ከእግዚአብሔር ከተቀበለው ከሙሴና ለእግዚአብሔር ህግ ቀናይ ከነበረው ከኤልያስ ጋር ጌታችን ይነጋገር ነበር ስለምን እነዚህን ሁለቱን ስመረጠ ቢሉ ሙሴን መምረጡ አይሁዶች ሊገርፉት ሊሰቅሉት ሲሉ በጌታ ላይ ይፈልጉ የነበሩ ክሶች አንዱ የሙሴን ህግ ይሽራል ነውና በሙሴ ፊት አምላክነቱን ለመግለጥ በሌላ በኩል ለእግዚአብሔር ህግ ቀናይ ለነበረው ለኤልያስ ይኸው ክብሩን ሊገልጥለት እናም ሁለቱም ስለ ጌታ መሰከሩ ሙሴም አለ መኑ ይብለከ ሙሴ አንተ ውእቱ እግዚአ ለሙሴ መኑ ይብለከ ኤሊያስ አንተ ውእቱ እግዚአ ለኤልያስ ሙሴና ኤልያስ እንደ ቀደም ተከተላቸው መስክርነትን ሰጡ አንተን ማን ሙሴ ይልሃል አንተ የሙሴ አምላክ ነህ አንተን ማን ኤልያስ ይልሃል አንተ የኤልያስ አምላክ ነህ እንደማለት ሙሴ ያገባ የወለደ ከብሔረ ሙታን ተጠራ ቤተ ክርስቲያን ላገቡት ለወለዱት ለሙታን መጠጊያ ነችና ኤልያስ ያላገባ ያልወለደ ከብሔረ ህያዋን ተጠራ ቤተ ክርስቲያን ላላገቡት ላልወለዱት ለህያዋን መጠጊያ ናትና አንድም ሙሴና ኤልያስ ሁለቱም ከብሉይ ኪዳን ተጠሩ ጴጥሮስና ዮሐንስ እንዲሁም ያዕቆብ ደግሞ ከሀዲስ ኪዳን ተጠሩ ቤተ ክርስቲያን የብሉያትንም የሀዲሳትንም መጽሐፍ አስተባብራ ይዛለችና የተከበራችሁ አድማጮቻችን ተመልካቾቻችን ዝግጅታችንን ከማጠናቀቃችን በፊት አንድ ወሳኝ ነጥብ እናንሳ የደብረ ታቦር በዓል ሙሉ ታሪክ ማቴዎስ ማርቆስና ሉቃስ ጽፈውታል ማቴዎስ ከስድስተኛው ቀን በኋላ በሰባተኛው እያለ ታሪኩን ያመጣል ማርቆስ በስድስተኛው ቀን ብሎ ያትታል ሉቃስ ደግሞ በ በስምንተኛው ቀን ይላል በመንፈስ ቅዱስ ተመርተው የጻፉት ሐዋርያት እንደምን የተለያየ እንደምን ተለያየ ቢሉ በመንፈስ ቅዱስ ተመርተው የጻፉት ሐዋርያት እንደምን ተለያየ ቢሉ ቤተ ክርስቲያን መልስ አላት መጽሐፍ ቅዱስ እርስ በርስ እንደማይጋጭ አመሳጥራ ለጠየቋት ትመልሳለች ለዚህ ጽሑፍ እንዲመጭ በአጭሩ እናብቃም ማቴዎስ የጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ ከፊልጶስ ቂሳርያ ሰዎች የሰውን ልጅ ማን ይሉታል ብለው ከጠየቁበት ቀን ስለሚጀምር ከዚህ ቀን ጀምሮ የተቆጠረ ሆነ በምዕራፍ 16 ላይ በሰፊው ይገኛል ማርቆስ ደግሞ ከፊልጶስ ቂሳሪያ ጀምሮ የተጓዙበትን ቀን ስላልቆጠረ በስድስተኛው ቀን አለ ቅዱስ ሉቃስ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከፊልጶስ ቂሳሪያ ተነስቶ ደብረ ታቦር የደረሰበትን አንድ ቀን በፊልጶስ ቂሳሪያ የቆዩበትን ስድስት ቀን እንዲሁም የተመለሱበትን አንድ ቀን ቆጠረና በድምሩ ስምንት አለ ለሐዋርያቱ የተገለጠው የክብሩ መለኮት በእኛም ላይ እንዲገለጥ ቅዱስ ፈቃድ ይሁንልን በሀገራችን ላይ እየመጣ ያለውን ችግር እግዚአብሔር አምላክ በክብሩ ብርሃኑን እያጎናጸፈን እንድናልፈው ያድርገን ለሐዋርያት በረከትን ያደለ አምላክ ለእኛም ያድለን እግዚአብሔር አምላክ የዛሬ ዓመት በሰላምና በጤና ጠብቆን በፍቅር አድርሶን በዓሉን አሁን ካለንበት ሀዘን ወተን በደስታ እንድናከብረውም የእሱ ቸርነት አይለየን የእናቱ የቅዱስ ድንግን ማርያም ምልጀዋ ከእኛ ጋር ይሁን የቅዱሳን ጥበቃም በህይወታችን ዘመን ሁሉ በስቶ ይኖር እግዚአብሔር ኢትዮጵያን ይባርክ ህዝቦቿን የሚጠብቅ

ወአህደ ለኤልያስ ንግበር ማይደረ ወአህደ ለኤልያስ ንግበር ማይደረ አንዱ ላንተ አንዱ ለሙሴ አንዱ ላንተ አንዱ ለሙሴ አንዱን ለኤልያስ ቤትን አንዱ ለኤልያስ ያስን ቤትን አንዱ ለይል ያስን ንስራቤትን። ቤትን አንዱ ቤትን